ሰላም ተማሪዎች እንዴት ናችሁ? አሁን ደግሞ በአራተኛ ቪዲዮ ተገናኝተናል። ኤሌክትሪካል ኢንጂነሪንግ ዊዝ ፊዚክስ የሚለውን ወይም ኤሌክትሪካል ኢንጂነሪንግን ከፊዚክስ ጋር ኢንተግሬት አድርገን ስናጠና እንዴት ነው የሚለውን እናያለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ አሁን ቀጥታ እንጀምራለን ማለት ነው። እሺ፣ ኤሌክትሪካል ኢንጂነሪንግ ኢንቮልቭስ ዲዛይኒንግ ኤሌክትሪካል ሰርኪትስ ኢንክሉዲንግ ሞተርስ። አሁን ኤሌክትሪካል ኢንጂነሮች ምን ይሰራሉ ነው። ሲቪል ኢንጂነሮች እና መካኒካል ኢንጂነሮች ምን እንደሚሰሩ በፓርት ስሪ ቪዲዮ አይተናል። አሁን ደግሞ ከዚህ ጋር ደግሞ የምናየው አሁን ኤሌክትሪካል ኢንጂነሮች ምንድን ነው የሚያደርጉ፣ ምን ዲዛይን ያደርጋሉ። የተለያዩ ኤሌክትሪካል ሰርኪዩቶችን ዲዛይን ያደርጋሉ፣ በየቤታችን የምንጠቀምባቸው ማለት ነው። ለምሳሌ ሞተሮችን፣ ኤሌክትሮኒክ አፕሊያንስስ፣ ኦፕቲካል ፋይበር ኔትወርክስ፣ ኮምፒውተርስ ኤንድ ኮሚኒኬሽን ሊንክስ። እነዚህ የሚሰሩት በማን ነው ማለት ነው? በኤሌክትሪካል ኢንጂነሮች ነው ማለት ነው። እሺ፣ ኤሌክትሪካል ኢንጂነርስ ኦፍን ኒድ ቱ ኮንቨርት ኤሌክትሪካል ኢነርጂ ቱ ዘአዘር ፎርምስ ኦፍ ኢነርጂ ላይክ መካኒካል ኤንድ ተርማል ኢነርጂ። አሁን ኤሌክትሪካል ኢንጂነሮች ሜን ታርጌታቸው ምንድን ነው? ኤሌክትሪካል ኢነርጂን ወደ ሌላ የኢነርጂ ፎርም መቀየር። ለምሳሌ ወደ ምን? ወደ መካኒካል ኢነርጂ መቀየር፣ ተርማል ኢነርጂ መቀየር፣ ላይት ኢነርጂ መቀየር፣ ሳውንድ ኢነርጂም ሊሆን ይችላል። እነዚህን ኮንሰፕቶች ምን ይላሉ? አፕላይ ያደርጋሉ ማለት ነው። ግን ኤሌክትሪካል ኢነርጂን ወደ ምን መቀየር? ወደ ተለያዩ የኢነርጂ ፎርሞች መቀየር ማለት ነው። ዜርፎር ኤሌክትሪካል ኢንጂነሪንግ ዲማንድስ ኦን አንደርስታንዲንግ ኦፍ ሰም ፊዚክስ ኮንሰፕትስ ላይክ ኤሌክትሮማግኔቲዝም መካኒክስ ኤንድ ቴርሞዳይናሚክስ ኤንድ አዘርስ። ስለዚህ አንድ ሰው ወይም አንድ ተማሪ 12ኛ ክፍልን ጨርሶ የመጀመሪያ ዲግሪ መማር ቢፈልግ የመጀመሪያ ዲግሪውን በኤሌክትሪካል ኢንጂነሪንግ መስራት ቢፈልግ ኤሌክትሮማግኔቲዝምን መካኒክስን ዛት ሚንስ መካኒክስ ዳይናሚክስ ኤንድ ስታቲክስን ማለት ነው። እነሱን ማወቅ አለበት። ከዛ ቴርሞዳይናሚክስን ማወቅ አለበት፣ ሌሎችንም ኮንሰፕቶች ማለት ነው። እንግዲህ ስዕሉ ላይ እንደምታዩት ኤሌክትሪካል ኢንጂነሩ ምን ምን እየሰራ እንደሆነ በደንብ ቁልጭ አድርጎ ያሳየን ማለት ነው። እሺ፣ ኬሚስትሪ ኢንጂነሪንግ። ኬሚስትሪ ኢንጂነሪንግ ሳይሆን ኬሚካል ኢንጂነሪንግ ለማለት ነው። ኬሚካል ኢንጂነሪንግ ወይም ኬሚስትሪ ኢን ኢንጂነሪንግ ቢሆን ነበር። ግን እያየን ያለ ነው አሁን ፊዚክስ ኢን ኬሚካል ኢንጂነሪንግ ነው የኛ ዋና አላማ ማለት ነው። ስለዚህ ኬሚካል ኢንጂነሪንግ ኢንቮልቭስ ዘ ፕሮዳክሽን ኦፍ ፕሮዳክትስ። አሁን የኬሚካል ኢንጂነሮች ዋና ተግባር ደግሞ ምንድን ነው? የሆነ ነገር ተሰጧቸው፣ ለዛ ምንድን ነው ፕሮዳክት ምርት ማምረት ማለት ነው። ጥሬ ዕቃ ይሰጣቸዋል፣ በዛ ጥሬ ዕቃ የሆነ ምርት ማምረት ነው ዋና አላማቸው ማለት ነው። ስሩ ኬሚካል ፕሮሰስ፣ የተለያየ ኬሚካል ፕሮሰስን አልፎ የሆነ ምርት እንዲመረት ነው የሚያደርጉት ማለት ነው። እሺ ዚስ ኢንክሉድስ ዲዛይኒንግ ኢኩፕመንትስ ሲስተምስ ኤንድ ፕሮሰሲንግ ፎር ሪፋይኒንግ ሮ ማቴሪያልስ ኤንድ ፎር ሚክሲንግ ኮምፓውንዲንግ ኤንድ ፕሮሰሲንግ ኬሚካልስ። እንግዲህ ኬሚካል ኢንጂነሮች የሆነ ኬሚካል ፕሮሰስን ተጠቅመው የሆነ ምርት ማምረት ቢፈልጉ ምን ማድረግ አለባቸው? የተለያዩ ኢኩፕመንቶችን ዲዛይን ማድረግ አለባቸው፣ ሲስተሙን ማወቅ አለባቸው። እንደገና ደግሞ የተሰጣቸውን ጥሬ ዕቃም በደንብ መረዳት አለባቸው። እንደገና ደግሞ እንዴት ነው፣ በምን ያክል መጠን ነው፣ በምን ያክል ፐርሰንት ነው ሚክስ የምናደርገው የምንቀላቅለው የሚለውንም መረዳት አለባቸው። እንደገና ደግሞ ፕሮሰሲንግ ኬሚካልስ፣ አሁን ኬሚካሎች የተለያዩ ኬሚካሎች ምን ፕሮሰስ ሲያደርጉ ምን ያክል ጊዜ ይፈልጋሉ፣ እንዴት ነው የሚከናወኑት የሚለውን በደንብ ይረዳሉ ነው። ስለዚህ ይህን ለማድረግ ግን የፊዚክስ እውቀት ያስፈልጋል ነው። ዘ ላውስ ኦፍ ፊዚካል ኬሚስትሪ ኤንድ ፊዚክስ ገቨርን ዘ ፓርትስ ዘ ፕራክቲካል አቢሊቲ ኤንድ ኤፊሽንሲ ኦፍ ኬሚካል ኢንጂነሪንግ ኦፕሬሽንስ። የስ አሁን የፊዚክስ እውቀት ያለው አንድ ተማሪ ወይም ያላት አንድ ተማሪ ወደ ኬሚካል ኢንጂነሪንግ ጆይን ብታደርግ ያን ዲፓርትመንት ኢፌክቲቭሊ መወጣት ትችላለች ነው። ፓርቲኩላርሊ ኬሚካል ኢንጂነሪንግ ሪኳየርስ አን አንደርስታንዲንግ ኦፍ ዘ ፊዚካል ፕሮፐርቲስ ኦፍ ሞለኪውልስ the chemical bonds between atoms and as well as the molecular dynamics which are dealt by molecular physics. አሁን እንደገናም ደግሞ በተጨማሪም አንድ ኬሚካል ኢንጂነር ምንም የፊዚክስ ኮንሰፕት ማለት የኬሚስትሪ ኮንሰፕትም ሊኖረው ይችላል። ያ ማለት ፊዚካል ፕሮፐርቲስ ኦፍ ሞለኪውልስ የሞለኪውሎችን አካላዊ ባህሪ መረዳት አለበት። እንደገና ደግሞ ኬሚካል bonds between atoms በአተሞች መካከል ያለን ኬሚካል ቦንድ አንደርስታንድ የማድረግ አቅም ሊኖረው ይችላል። as well as the molecular dynamics which are dealt by molecular physicists ይላል። Furthermore, concepts of engineering changes deriving from the thermodynamic consideration are very important in chemical
ኢንጂነሪንግ። እንደገና ደግሞ በተጨማሪም የቴርሞዳይናሚክስ ኮንሰፕትን ማወቅ አንድ የኬሚካል ኢንጂነር ግዴታው ነው ማለት ነው። በጣም አለ ቴክኖሎጂ ኢንጂነሪንግ ሶሪ ቴክኖሎጂ ጀነሬቲንግ ኢን ፊዚክስ ይላል። በዚህ ኮንሰፕት ውስጥ ደግሞ የምናየው ዜር ኢዝ የፋንዳመንታል ኮኔክሽን ቢትዊን ፊዚክስ ኤንድ ቴክኖሎጂ። የስ በፊዚክስ እና በቴክኖሎጂ መካከል በጣም ጥልቅ የሆነ ግንኙነት አለ። አሁን ይዩት እንደምታዩት በዲያግራሙ ራሱ ፊዚክስ ባጭሩ፣ ፊዚክስ ከሌለ ቴክኖሎጂ የለም ማለት ነው። የስ ስለዚህ ፊዚክስ ከዛ ቴክኖሎጂ ኢንጂነሪንግ፣ በቃ እነዚህ በጣም የተዋሃዱ በአንድ ላይ መጠናት ያለባቸው ኮንሰፕቶች ናቸው። ዊዛውት ኖሌጅ ኦፍ ፊዚክስ ያለ ፊዚክስ እውቀት ሞስት ኦፍ ዘ ቴክኖሎጂስ ዊ ናው ዊል ቱዴይ ኩድ ኖት ቢ አቬላብል ፎር ዘ ሶሳይቲ። ያለ ፊዚክስ እውቀት አሁን ማህበረሰቡ የሚጠቀምባቸው የተለያዩ እቃዎች ወይም ነገሮች የሉም። እና አሁን በአብዛኛው የሆነ ብዙ ሶሻል ሚዲያ ላይ ምናምን ስንሰማ ትምህርት እንድንጠላ ምናምን ኢንጂነሪንግ እንዳንቀላቀል ምናምን የሚያደርጉ የተለያዩ ኮንሰፕቶች አሉ። እንደሱ አይነት ነገሮችን ግን ብዙ ባትቀበሉ ጥሩ ነው። ወይም በደንብ መርምራችሁ ጥልቅ የተለያየ ልክ እንደ ሪሰርች አይነት ሰርታችሁ ከሆነ በኋላ ነው እንጂ ዝም ብሎ ከመሬት ተነስቶ የሆነ ሰው ስራ ስላጣ የሆነ ሰው የሆነ ነገር ስላልሰራ ትምህርቱን ባጠሉ ጥሩ ነው። ለምሳሌ ይሄ ማለት ልክ አሁን በዓለማችን ላይ ያሉ የተለያዩ የቴክኖሎጂ ውጤቶች የፊዚክስን ኮንሰፕት እውቀት ተጠቅመው ነው የሰሩት እንጂ ዝም ብሎ ከመሬት ተነስቶ የሚሰራ የለም። የተለያዩ የፈጠራ ስራዎች ምናምን ብትሉ ራሱ እነዛ ልጆች የፊዚክስ የሆነ ተፈጥሮን የመረዳት ብቃት ችሎታ ስላላቸው ነው ማለት ነው። ዴር ስቱደንት ዱ ዩ ቲንክ ዘ ሪቨርስ ኦልሶ ኢዝ ትሩ ዛት ሚንስ ካን ቴክኖሎጂ ጊቭ ራይዝ ቱ ኒው ፊዚክስ ይለናል። እስኪ ይህንን ጥያቄ እናንተ መልሱት። ሳይንስ ኤንድ ቴክኖሎጂ አር ቱ ቲንግስ ዛት አር ኮምፕሌትሊ ኢንተር ውብን ይላል። ሳይንስ ሲክስ ቱ አንደርስታንድ ዘ ናቹራል ወርልድ ዩዚንግ ቴክኖሎጂ። አሁን ሳይንስ ምንድን ነው? የተፈጥሯዊኑ ዓለም እንድንረዳ ያደርጋል። ምን በመጠቀም? ቴክኖሎጂን በመጠቀም ማለት ነው። ለምሳሌ ማይክሮስኮፕ፣ አሁን ማይክሮስኮፕ የተለያዩ ጥቃቅን ዛ አካላትን ለመረዳት አንደርስታንድ ለማድረግ ነው የሚጠቅመናል። ግን የፊዚክስን እውቀት ተጠቅመው ነው ከተፈጥሮ ሳይንስ ጋር አዋህደው የፈጠሩት ማለት ነው። እሺ ኢንጂነሪንግ ዩዝስ ሳይንቲፊክ ዲስከቨሪስ ቱ ዲዛይን ፕሮዳክትስ ኤንድ ፕሮሰስስ ቱ ሶልቭ ሶሳይታል ፕሮብለምስ ይላል። ኢንጂነሪንግ አሁን የተለያዩ ቅድም የጠራናቸው እስካሁን ስንመጣ ዋና ዋና የኢንጂነሪንግ ዲፓርትመንት ሲቪል፣ መካኒካልና ኤሌክትሪካል አይተናል። ግን በጣም ሰፊ ናቸው፣ ኬሚካልን ጨምሮ ማለት በጣም ሰፊ ናቸው። እና የእነሱን የኢንጂነሪንግ ዲፓርትመንቶች ተጠቅሞ ምን ማድረግ ይቻላል? ሳይንሳዊ የሆነ ግኝት በማግኘት የማህበረሰቡን ችግር ምን ማለት ይቻላል መፍታት ይቻላል። እሺ ዚስ ፕሮዳክትስ ኤንድ ፕሮሰስስ አር ዋት ዊ ኮል ቱ ቴክኖሎጂ ዊች አር ኢምፖርታንት ፎር ዘ ሳይንቲስትስ አስ ዌል አስ ፎር ኢንጂነርስ ይላል። ቴክኖሎጂ ውድ ኖት ኤግዚስት ዊዛውት ሳይንስ። አሁን ያለ ሳይንስ መቼም ቴክኖሎጂ ሊኖር አይችልም። ይሄ ምንም አጠራጣሪ ኮንሰፕት አይደለም። ዊዛውት ሳይንስ ቴክኖሎጂ ዳዝንት ኤግዚስት። ሳይንስ ውድ ኖት ቢ አስ ኤፌክቲቭ ዊዛውት ቴክኖሎጂ። እንደገና ደግሞ ሳይንስ ደግሞ ያለ ቴክኖሎጂ ምን ያን ያክል ውጤታማ ሊሆን አይችልም ማለት ነው። ያ ማለት ሳይንስን እየተጠቀሙ ቴክኖሎጂን ትንሽ ትንሽ ቴክኖሎጂ እየፈጠሩ ይሄዳሉ። በጣም ዲቨሎፕ ሲያደርጉ ደግሞ ሳይንሱ በዛን ያክል አብሮ ዲቨሎፕ ይሆናል ነው። ቴክኖሎጂ ዛት ወዝ ዲቨሎፕድ ዩዚንግ ሳይንስ ካን ሄልፕ ቱ ዱ ኢቨን ሞር ሳይንስ ይላል። በጣም አሪፍ። መኒ ሞደርን ሳይንቲፊክ ኤክስፐሪመንትስ ውድ ኖት ቢ ፖሲብል ዊዛውት ቴክኖሎጂ። አሁን በዓለማችን ላይ የተሰሩ የተለያዩ ኤክስፐሪመንቶች አሉ፣ በጣም በቴክኖሎጂ የተጠኑ ጥናቶች ማለት ነው። እነሱ ጥናቶች ያለ ቴክኖሎጂ ምንም ዋጋ የላቸውም ነው። ስለዚህ ዘ ሮኬት ቴክኖሎጂ አሎዊንግ ብላስቲንግ ኦፍ ፍሮም ዘ ርዝ ኢኔብላስ ቱ ቴክ ሳይንቲፊክ ሜጀርመንት ሲን ስፔስ። አሁን የሮኬት ሳይንስ ለምሳሌ ስፔስ ኤክስ የሚባል የእንትን አለ የኢሎን ማስክ ካምፓኒ ማለት ነው አሜሪካ እና የተለያዩ ዶክመንታሪዎች ምናምን አሉ የተሰሩ ስለሱ ብታዩ በጣም አሪፍ ነው። እና ሮኬት ቴክኖሎጂ አሎውስ ብላስቲንግ ኦፍ ፍሮም ዘርዝ ኢኔብላስ ቱ ቴክ ሳይንቲፊክ ሜጀርመንትስ ኢን ስፔስ። አሁን ስፔስ ላይ ወይም ይሄ ምንድን ነው የተለያዩ ፕላኔቶች ላይ ሮኬት በማስወንጨፍ የተለያዩ የሳይንስ ሜጀርመንቶችን ወይም ልክ በቃ የተለያዩ ጥናታዊ እንትኖቹ ሳይንሳዊ የሆኑ ጥናቶችን እንድናከናውን ይጠቅመናል ነው። እሺ ዘ ዲስከቨሪ ኦፍ ኤክስሬ ቴክኖሎጂ ሄልፕድ ኢን ፋርዘር ዲቨሎፕመንት ኦፍ
ፊዚክስ አሁን ኤክስሬ ማለት ራጅ ማለት ነው። በየትልልቅ ሆስፒታሎች ወይም ክሊኒኮች ኤክስሬ ራጅ ይነስ ሰው ተነስቶ ህመሙ ምናምን በደንብ ጥርት ብሎ ይታያል ማለት ነው። ስለዚህ እሱ የሆነው በምን ምክንያት ነው? የፊዚክስን እውቀት በመጠቀም ነው ማለት ነው። ቴክኖሎጂ ሀልፕድ ኢን ዘ ስተዲ ኦፍ አቶሚክ ስትራክቸር ኤንድ ስፔክትራል አናላይሲስ። የስ ይህ ቅድም ሙሉ ብለነዋል። ዘ ሪሌሽን ኦፍ ሳይንስ ኤንድ ፊዚክስ ኢንጂነሪንግ ኤንድ ቴክኖሎጂ ካን ቢ ሳመራይዝድ አስ ሾን ኢን ዘ ፊገር። ይሄው ስዕሉ ላይ ማየት ይቻላል። እሱን ቅድምም ብለናል። ሜዲካል ፊዚክስ አሁን ዋት ዘ ሪሌሽንሽፕ ቢትዊን ሜዲሲን ኤንድ ፊዚክስ ነው በአጭሩ። እዚህ ጋር ሜዲካል ፊዚክስ ወይም ደግሞ ጠቅላል ስናደርገው አሁን በሜዲሲን ውስጥ የሚሰጡ የተለያዩ ዲፓርትመንቶች ሊኖራሉ። ለምሳሌ አንስቴዥያ የምንለው፣ ፋርማሲ፣ ፋርማኮሎጂ ብዙ ነው በጣም አይደል? እነሱ ዲፓርትመንቶች የፊዚክስ እውቀት ያስፈልጋቸዋል ወይስ አያስፈልጋቸውም የሚለውን እናያለን ማለት ነው። እሺ፣ ሜዲካል ፊዚክስ ኢዝ ኤ ብራንች ኦፍ ፊዚክስ ዛት ዲልስ ዘ አፕሊኬሽንስ ኦፍ ፕሪንሲፕልስ ኦፍ ፊዚክስ ቱ ሜዲካል ዲያግኖሲንግ ኤንድ ትሪቲንግ አብኖርማል ቲሹስ ይላል። አሁን እሺ፣ በጣም አዳዲስ ኮንሰፕቶች ናቸው ያሉትና ማለት እኔ ከዚህ በፊት ስማር እንደዚህ አይነት ኮንሰፕቶችን አላገኘሁም። አሁን ሜዲካል ፊዚክስ ኢዝ ዋን ብራንች ኦፍ ፊዚክስ ሁች ዲልስ አባውት ዘ አፕሊኬሽን ኦፍ ዋት ዘ ፕሪንሲፕል ኦፍ ፊዚክስ ቱ ሜዲካል ዲያግኖሲንግ ኤንድ ትሪቲንግ አብኖርማል ቲሹስ ይለናል። እሺ ዘ ዲስከቨሪ ኦፍ ኤክስሬ ባይ ዊሊያም ኮርናንድ ሮቲንጅ እንለዋለን በስንት ነበር? በ1895 ብሮት ኤ ሪቮሉሽን ኢን ዘ ፊልድስ ኦፍ ሳይንስ ኤንድ ሜዲሲን ኤንድ ኢት ሃዝ ኦፕንድ ኤ ፓስ ቱ ኤ ኒው ኢንተር ዲሲፕሊናሪ ብራንች ሜዲካል ፊዚክስ። አያችሁት? እንግዲህ የፊዚክስን እውቀት ተጠቅሞ ምን አገኘ? ኤክስሬን ዲቨሎፕ አደረገ አይደል? ስለዚህ ይሄ ኤክስሬ ደግሞ የፊዚክስን እውቀት ተጠቅሞ ቢያገኘው ሁሉ ግዴታ የሚጠቀሙበት የት ነው? ይሄ ሜዲካል የተለያዩ ሕክምና ቦታዎች ወይም የሕክምና ዘርፎች ላይ ነው የሚጠቀሙት ማለት ነው። ስለዚህ ሁለቱ ምን ሆኑ? ፊዚክስ ኤንድ ሜዲሲን አር ኢንተርዲሲፕሊናሪ ብራንችስ ኦፍ ሳይንስ ሆኑ ማለት ነው። እሺ ዘ ፈርስት ኤክስሬ ፎቶግራፍ ወዝ ሜድ ባይ ሩቲንች ሂምሰልፍ ኢን ሌት 1895 ፊገር 1.3 የምናየው ማለት ነው። እዚህ ፊገር ላይ ኤክስሬን ለመጀመሪያ ጊዜ ያገኘው ሰውዬ የራሱን እንትን ነው ኤክስፐሪመንት ያደረገው። ራሱን ወስዶ ምንድን ነው ልክ እንደታመመ ሰው እንደ ታካሚ ራሱን በራጅ ምን አደረገ? የራሱን ሰውነት አነሳ ማለት ነው። የመጀመሪያውን ኤክስፐሪመንት ሲሰራ ሜዲካል ኢሜጂንግ ሪፈርሱ ሰቨራል ዲፈረንት ቴክኖሎጂስ ዛት አር ዩዝድ ቱ ቪው ዘ ሂውማን ቦዲ ኢን ኦርደር ቱ ዲያግኖስ ሞኒተር ኦር ትሪት ሜዲካል ኮንዲሽንስ ዜር አር ሰቨራል ኢሜጂንግ ቴክኖሎጂስ ዛት ካን ፕሮቫይድ ኢሜጂንግ ኦፍ ባዮሎጂካል ሳምፕልስ። አሁን የተለያዩ ባዮሎጂካል ሳምፕሎችን ወስዱ በኢሜጅ ማሳየት ነው የኤክስሬ ዋና ዓላማ ዋና ተግባርም እሱ ነው። ሳም ቴክኖሎጂስ ዩዝድ ፎር ኢሜጂንግ አር ኤሌክትሮማግኔቲክ ፎር ኤግዛምፕል ኦፕቲክስ ኤክስሬ ማግኔቲክ ሪዞናንስ ኢሜጂንግ ኤንድ ቴርሞግራፊ አዘር ቴክኖሎጂስ ዛት አኩስቲክ ዛት ሚንስ አልትራሳውንድ ምን ሲባል ሰምታችሁ ታውቃላችሁ? አልትራሳውንድ ተነሳ ወይም ራጅ ተነሳ ማለት ነው ባጭሩ። ኬሚካል ኤን ኤሌክትሪካል አመንግ ዘ ሞስት ፕሮሊፊክ ዋንስ አር ምንድነው ማግኔቲክ ሪዞናንስ ኢሜጂንግ ምንለው ዋና ወሳኝ ነው። ከዛ ደግሞ ኤክስሬ ኮምፒውትድ ቶሞግራፊ ወይም ደግሞ ሲቲ ስካን ምንለው ማለት ነው ኤንድ ዘ ሃይ ፍሪኩዌንሲ አልትራ ሳውንድ። አያችሁት? እንግዲህ ሜዲስ የምትገቡ ልጆችም የፊዚክስ እውቀት በትንሹ ቢሆን ያስፈልጋል ማለት ነው። እሺ፣ በእርግጠኝነት ብዙ ልጆች ሜዲስን መግባት ትፈልጋላችሁ፣ ግን በቃ ኤክስፐሪመንታል የሆነውን የፊዚክስ የሜዲስን ፓርት ለማወቅ ከፈለጋችሁ ፊዚክስንም ቀድማችሁ ማወቅ የተሻለ ነው ማለት ነው። እሺ፣ ማግኔቲክ ሪዞናንስ ኢሜጂንግ ማለት ምን ማለት ነው? ዋት ዳዝ ኢት ሚን ማግኔቲክ ሪዞናንስ ኢሜጂንግ የሚለውን ስናይ ማግኔቲክ ሪዞናንስ ኢዝ አብዞርቬሽን ኦር ኢሚሽን ኦፍ ኤሌክትሮማግኔቲክ ራዲሽን ባይ ኤሌክትሮንስ ኦር አቶሚክ ኒውክሌይ ኢን ሪስፖንስ ቱ ዘ አፕሊኬሽን ኦፍ ሰርተን ማግኔቲክ ፊልድስ ይለናል። ስለዚህ ኤምአርአይ ሚንስ ዩዝስ ዘ ፊዚካል ፕሮፐርቲስ ኦፍ ማግኔቲክ ሪዞናንስ ዛት ዋዝ ፈርስት ዲስከቨርድ ባይ ፊሊክስ ብሎች ኤንድ ኤድዋርድ ፖርሴል ኢን 1946 ኤምአርአይ ወይም ደግሞ ማግኔቲክ ሪዞናንስ ኢሜጂንግ ለመጀመሪያ ጊዜ የዲስከቨር የተደረገው በማን ነው? በፊሊክስ ብሎች እና ኤድዋርድ
ፖርሴል መቼ ነበር? በ1946 ዓመተ ምህረቱን ተውት፣ ዋናው እናንተ ኮንሰፕቱ መረዳት ነው። እሺ፣ እንደገና ደግሞ ፓውል ሉተር በር ኤንድ ፒተር ማንስፊልድ ዲስክራይብድ ሃው ቱ አኳየር ኤምአር፣ ያ ማለት ማግኔቲክ ሪዞናንስ ኢሜጅስ ፍሮም ዘ ሂውማን በዲ። እነሱ ደግሞ ከሰው ልጅ የማግኔቲክ ሪዞናንስ ኢሜጅን እንዴት ማግኘት ይቻላል የሚለውን በደንብ ጥናት አድርገውበታል ነው። ሃው ኢዝ ማግኔቲክ ሪዞናንስ ወርኪንግ፣ ማግኔቲክ ሪዞናንስ እንዴት ይሰራል የሚለውን ደግሞ እናያለን። ጌቲንግ አን ኤምአርአይ ኢሜጅ ዲፔንድስ አፖን ዘ ፕሬዘንስ ኦፍ ፕሮቶንስ ኢን ዘ ቦዲ። አያችሁት? ስለዚህ ማግኔቲክ ሪዞናንስ የሚሰራው ምን ላይ ዲፔንድ ሆኖ ነው? በሰውነታችን ውስጥ ያለውን ፕሮቶን ተጠቅሞ ነው ማለት ነው። እሺ፣ ፕሮቶንስ አር ፍሪ ሃይድሮጂን አተም። ፕሮቶን የምንለው ነገር ምንድን ነው? ከሃይድሮጂን የነጣ ምንድን ነው? አተም ነው ማለት ወይም ሃይድሮጂን ፍሪ ነው። ኢትስ ሃይድሮጂን ፍሪ ዛት ሚንስ በውስጡ ሃይድሮጂን የለውም ማለት ነው። ፕሮቶን ዊዛውት ኤሌክትሮንስ የስ። እንደገና ፕሮቶን ኤሌክትሮንም የለውም። ይህን መቼም ታውቃላችሁ። ዘ አር አባንዳንት ኢን ዘ ቦዲ አስ ማች ፓርት ኦፍ አወር ቦዲ ኮንሲስትስ ኦፍ ዋተር ዊች ኮንቴንስ ቱ ሃይድሮጂን ኤንድ ዋን ኦክሲጅን አተምስ። አሁን የፕሮቶን አብዛኛው ክፍል የሚገኘው ምን ላይ ነው አለ? ከሰውነታችን በውሃ መልክ ካለው የሰውነታችን ክፍል ነው ማለት ነው። ያ ማለት ቱ ሃይድሮጂን ኤንድ ዋን ኦክሲጅን አተምስ፣ ያ ማለት ኤች በአጭሩ ኤች ቱ ኦ ማለት ነው፣ ከውሃ ላይ ማለት ነው። እሺ፣ ዊዝ ዜር ኔት ፖዘቲቭ ቻርጅ ፕሮቶንስ አር ስሞል ማግኔትስ ኢች ሃቪንግ ኤ ኖርዝ ኤንድ ኤ ሳውዝ ፖል ሲላል። አሁን ማግኔቲክ ሪዞናንስ ስካን ኦፍ ብሬን ያው መጽሐፉ ላይ የወሰድኩት ነው፣ ይህን ይመስላል ማለት ነው። እንግዲህ ዶክተሯ ሰውየውን አስተኝታ እንዴት በማግኔቲክ ሪዞናንስ ቴስት እያደረገች ክሮስ ቼክ እያደረገች እንደሆነ ማየት ይቻላል ነው። እሺ፣ ሃው ዱ ዊ ጌት ኢሜጅ ፍሮም ዚስ ኦሲሌሽን ኦፍ ፊሊፕድ ሃይድሮጂን ፕሮቶንስ ኢን ዘ ብሬን ዛት ሚንስ ማግኔቲክ ሪዞናንስ ኢሜጂንግ ዩዝስ ዘ ሞመንት ኦፍ ዘ ስሞል ማግኔትስ ዊዝን ኤ ማግኔቲክ ፊልድ ኦፍ ጀነሬት አን ኢሜጅ ዊዝን ዘ ኮንስታንት ማግኔቲክ ፊልድ ኦፍ ኤምአርአይ ስካነር ዚስ ስሞል ማግኔትስ አሬንጅ ዘምሰልቭስ ፓራላል ቱ ኮንስታንት ማግኔቲክ ፊልድስ ይነናል። ያው እንደዚህ ነው ኮንሰፕቱ የሚሰራው ማለት ነው። እሺ፣ ኩዌን ኤ ከረንት ፕለስ ኤ ከረንት ዛት ፍሎስ ፎር ቬሪ ሾርት ፔሪድስ ኦፍ ታይም ኢዝ አፒልድ ቱ ዘ ፔሽንት ኢሹ ዚስ ፓራላል አሬንጅመንት ኦፍ ዘ ስሞል ማግኔት ኢዝ ዲስተርብድ ይላል። ያው ይሄ ከመጽሐፋችሁ ላይ ያለ ነው፣ ከዛው መረዳት ትችላላችሁ ማለት ነው። ዲፈረንት ኢሹስ ኢን ዘ ቦዲ ጊቭ ኦፍ ዲፈረንት አማውንት ኦፍ ኢነርጂ ሰውነታችን ውስጥ የምናገኛቸው የተለያዩ ቲሹዎች የተለያየ ምንድን ነው የተለያየ ምን ጉልበት ወይም ኢነርጂ ይሰጡናል ነው። ስፔሻል ዲቫይስ ዲታክትስ ዘ ሪላይዝድ ኢነርጂ አስ ኤሌክትሪካል ከረንት ዚስ ኤሌክትሪካል ከረንት ኢዝ ትራንስፎርምድ ኢን አን ኢሜጅ ቪያ ኮምፒውተር ይላል። ቪያ ሚንስ ስሩ ማለት ነው፣ ስሩ ኮምፒውተር። ቢኮዝ ፕሮቶንስ ኢን ዲፈረንት ካይንድስ ኦፍ ቲሹስ ኢን ብሬን ሰች አስ ግራይ ማተር ዋይት ማተር ኤንድ ብለድ ኦል ጊቭ ኦፍ ዲፈረንት አማውንት ኦፍ ኢነርጂ ዚስ ሪዛልት ኦፍ ትራንስፎርምድ ኢነርጂ ኢዝ ሄይሊ ዲቴይልድ ኢሜጅስ ኦፍ ቲሹስ ኢንሳይድ ዘ ብሬን ይለናል። በጣም አሪፍ። ስለዚህ ኤክስሬ ኮምፒውተራይዝድ ቶሞግራፊ ወይም ሲቲ ስካን የምንለው ደግሞ እንዴት ይሰራል የሚለውን ደግሞ እዚህ ዲያግራሙ ላይ አለ። ሪሌቲቭ አሬንጅመንት ኤንድ ሞሽን ኦፍ ኤክስሬ ስሩ ዲታክተርስ ኢን ሲቲ ስካን ይለናል። እስቲ ሃይላይት ኮንሰፕቱን እንየው። አን ኤክስሬ ኢሜጂንግ ቤዝድ ኦን ዘ አብዞርቬሽን ኦፍ ኤክስሬስ አስ ዘይ ፓስ ስሩ ዘ ዲፈረንት ፓርትስ ኦፍ ኤፒሽንትስ ቦዲ። አሁን ኤክስሬ እንዴት ነው የሚሰራው? ኢሜጂንግ ኢዝ ቤዝድ ኦን ዘ አብዞርቬሽን ኦፍ ኤክስሬ። አሁን ሰውነታችን ኤክስሬው ምን ሲያደርገው? አብዞርብ ሲያደርገው። አስ ዘይ ፓስ ስሩ ዋት ዲፈረንት ፓርትስ ኦፍ ዘ ፔሽንትስ ቦዲ፣ በታማሚው የሰውነቱ የተለያየ ክፍል ላይ ይሄ ኤክስሬው ሲያልፍ ምን ያደርጋል? አብዞርብ ያደርጋል ማለት ነው። ስለዚህ በዛን ሰዓት ምን ይፈጥራል? ኢሜጅ ይፈጥራል ነው። ዲፈረንስስ ኢን ዘ ዴንሲቲ ኦፍ ኤ ቦዲ ቲሹ አሎ አስ ቱ ሲ ኢንሳይድ ዘ ቦዲ ባይ ክሪኤቲንግ ኤ ሻዶ ግራም። አሁን ሰውነታችን ውስጥ ያሉ ቲሹዎች ያላቸው እፍግታ ወይም ዴንሲቲያቸው ምንድን ነው የተለያየ ነው። እሱ ደግሞ የእሱ መለያየት ደግሞ በኤክስሬ ስናይ ሰውነታችንን ለምን ይጠቅመን ይላል? ቱ ሲ ኢንሳይድ ዘ ቦዲ ባይ ክሪኤቲንግ ኤ ሻዶ ግራም። ስለዚህ ሰውነታችን ውስጥ የሆነ ሻዶ ግራም ሰርቶ ይታየናል ነው። እሺ፣ ዘ ቦዲ ኢዝ ኮምፖዝድ ኦፍ ቲሹስ ኮንቴኒንግ ማኒ ዲፈረንት ኤለመንትስ ዊች ቫሪ ባይ አቶሚክ ነምበር። አሁን ሰውነታችን ውስጥ ምን አለ? የተለያዩ ቲሹዎች አሉ። እነዛ ቲሹዎች ምን አላቸው?
የተለያዩ ንጥረ ነገሮችን ይዘዋል። በሰውነታችን ውስጥ ንጥረ ነገሮች አሉ። ከዛ እነዛ ንጥረ ነገሮች ደግሞ በምን የተለያዩ ናቸው? በአቶሚክ ነምበር ኬሚስትሪ ላይ ኬሚስትሪ ፔሪዮዲክ ቴብል ላይ እንደምናውቀው ማለት ዘ ነምበር ኦፍ ፕሮቶንስ ኢን ዘ ኒውክለስ። ስለዚህ ያ ማለት ምን ማለት ነው? ኒውክለሱ ላይ ያላቸው ፕሮቶን ምን ይላል? ይለያያል ማለት ነው። ስለዚህ ዛት ሚንስ ዘ ሃየር ዘ አቶሚክ ነምበር የስ ዘ ሃየር ዘ አቶሚክ ነምበር ዛት ሚንስ ዘ ሃየር ነምበር ኦፍ ፕሮቶን ማለት ነው። ዘ ዴንሰር ዘ ኤለመንቴል ዘ ሞር ኢፌክቲቭሊ ዘ ኤክስሬ ኢዝ ብሎክድ። አሁን የአቶሚክ ነምበሩ ወይም የፕሮቶን ነምበሩ እየጨመረ በሄደ ቁጥር ኤለመንቶች የኤለመንቶች ዴንሲቲም ይጨምራል ይላል። ስለዚህ ያ ሆነ ማለት ደግሞ ምን ኤክስሬውን ብሎክ የማድረግ አቅሙ ራሱ ከፍተኛ ይሆናል። ፎር ኤግዛምፕል ዌን ኤክስሬ ስትራይክስ ዘ ካልሽየም ኢን ኮርቲካል ቦን ኢት ኢዝ ብሎክድ ዋይ ቢኮዝ ኦን ዘ ራዲዮ አክቲቭ ኢሜጅ ዘ ቦን ዊል አፒር ዋት ዋይት ይለናል። እንግዲህ ኮንሰፕቹዋል እንደዚህ ነው የሚሰራው ማለት ነው። እሺ ዌን አን ኤክስሬ ስትራይክስ ለስ ዴንስ ኤለመንት ላይክ፣ ነገር ግን ኤክስሬው ምን ሲያገኝ ለምሳሌ በጣም ዴንሲታቸው ዝቅተኛ የሆነ እንደ ናይትሮጅን አይነት ኤለመንቶችን ሲያገኝ ኢት ፓስስ ኦል ዘ ዌይ ስሩ። ስለዚህ በቀላሉ ምን ማድረግ ይችላል? በሰውነታችን ላይ ማለፍ ይችላል ማለት ነው። ግን አቶሚክ ነምበሩ ከፍተኛ የሆነ ኤለመንት ሲያገኝ ግን ኤክስሬው ማለፍ ስለማይችል ምን ይሆናል? ብሎክ ይደረጋል ነው። ዜርፎር ዘር ኮንቴኒንግ ላንግ ዊል አፒር ዳርከር ኤንድ አፕሮችንግ ብላክ ኦን ዘ ራዲዮ ግራፊክ ኢሜጅ። ስለዚህ ለምሳሌ አየር ያዘለ ሳምባ በኤክስሬ ማየት ፈለግን ነው የሚለን። ከዛ ሳምባችን ላይ አየር ስላለ ምን ይሆናል? ዳርክ ይሆናል፣ ወደ ጥቁር አይነት ይቀየራል ነው። ከዛ አፕሮችንግ ዘ ብላክ ኦን ዘ ራዲዮ ግራፊክ ኢሜጅ፣ ራዲዮ ግራፊክ ኢሜጅ ላይ ስናየው ምን ይሆናል? ምን ሆኖ ይታየናል? ጥቁር ሆኖ ወይም ጠቆር ያለ ኢሜጅ ያሳየናል ነው። ዌን ኤ ፍራክቸር ኤክስቴንድስ ስሩ ዘ ቦን ይላል። ዘ ፍራክቸር ላይን ዊል ዳርክ ዋይል ዘ ኢንታክት ቦን ዊል ሪሜን ዋይት ይላል። ስለዚህ አሁን እንግዲህ እንደዚህ ነው ዶክተሮች የሚያጠኑት ማለት ነው። ኤክስሬ የሚጠናው እንደዚህ ነው ኮንሰፕቱ። እናንተ ሰፋ አድርጋችሁ ማየት ትችላለሁ። እሺ ለምሳሌ ሰውነታችን ላይ የሆነ የተሰነጣጠቀ ነገር ቢያጋጥመን ይላል። በምን ስናይ? በኤክስሬ ስናይ። ስለዚህ የተሰነጣጠቀው ሰውነታችን ምን ሆኖ ይታየናል? ጨለማ ሆኖ ጥቁር ሆኖ ጠቁሮ ይታየናል። ነገር ግን ምንም ያልሆነው ደህናው የሰውነታችን ክፍል ደግሞ ነጭ እንደሆነ ይታየናል ይላል። በጣም አሪፍ። ይሄ ዶክተሮች እነዚህ አንስቴዥያ ኖ አንስቴዥያም እነሱም በእርግጥ ሊጠቀሙት ይችላሉ፣ ግን ሞሮፍ ግን ራዲዮሎጂ ነው። ራዲዮሎጂ ተብለው የሚማሩ አሉ፣ በመጀመሪያ ዲግሪ ማለት ነው። የእነሱ ዋና ስራ ኤክስሬ ማንበብ እና በኤክስሬ የሰውነትን በቃ ራጅ ማንሳት ነው፣ ሜን ታርጌታቸው ማለት ነው። ዱሪንግ ኤ ሪጉላር ኤክስሬ ፕሮሲጀር ስቴሽነሪ ማሽን ዱሪንግ ኤ ሪጉላር ኤክስሬ ፕሮሲጀር ይላል ስቴሽነሪ ማሽን ሴንድስ ኤክስሬስ ስሩ ዘ ቦዲ ቱ ሜክ ዋት ኤ ሲንግል ሻዶ ፒክቸር። እሺ የኮምፒውተር ቶሞግራፊ ሲቲ ስካን ዩዝስ ኮምፒውተር ሴንድ ሮቴቲንግ ኤክስሬ ማሽንስ ቱ ሜክ ዋት መኒ ሰክሰሲቭ ኢሜጅስ ኮልድ ቶሞግራፊስ ኦፍ ዘ ኢንሳይድ ኦፍ ዘ ቦዲ አሎንግ ዲፈረንት ዳይሬክሽንስ ይለናል። ስለዚህ አሁን ሲቲ ስካን ደግሞ እንዴት እንደሚሰራ ስናይ መጀመሪያ ሬጉላር ኤክስሬ ፕሮሲጀር ሲካሄድ ስቴሽነሪ ማሽኑ ምን ይልካል? ኤክስሬን ይልካል። ወደ የት? ወደ ሰውነታችን። ቱ ሜክ ዋን የሲንግል ሻዶ ፒክቸር ኦን ዛት ቦዲ ዛት ፓርት ኦፍ ዘ ቦዲ ማለት ነው። እሺ ኮምፒውተር ቶሞግራፊ ዛት ሚንስ ሲቲ ስካን ዩዝስ ዋት ኮምፒውተር። እንደገና ከዛ በኋላ ኮምፒውተር ቶሞግራፊው ምን ይጠቀማል? ኮምፒውተር በመጠቀም ምን ያደርጋል? ኤንድ ሮቴቲንግ ኤክስሬውን በማሽከርከር እዚህ አሁን በአጋጣሚ ሕክምና ላይ ሄዳችሁ የምታውቁ ከሆነ ኤክስሬን የሚያነቡ ዶክተሮች እንዴት እያደረጉ በኮምፒውተር እንደሚያነቡት በደንብ ማየት ትችላለህ። ቱ ሜክ ማኒ ሰክሰስቭ ኢሜጅስ ኮልድ እንግዲህ ኮምፒውተሩን በኮምፒውተሩ አማካኝነት ኤክስሬውን ሮቴት እያደረጉ ሲያሽከረክሩት ተመሳሳይ የሆነ ኢሜጅ ከመጣላቸው ይህ ኢሜጅ ምን ይባላል? ቶሞግራፊስ ይባላል። ቶሞግራምስ ኦፍ ዘ ኢንሳይድ ኦፍ ዘ ቦዲ አሎንግ ዲፈረንት ዳይሬክሽንስ ይላል። ኢን ዘ ሲቲ ስካን ዘ ኤክስሬ ሶርስ and the detectors rotate simultaneously in opposite direction as shown in the figure 1.18. 1.18 ማለት እስኪ ፊገሩን ካልተሳሳቱ ኦኬ፣ ፊገሩን አላስገባሁት መሰል ከእናንተ ከመጻፉ ላይ እዩት። እዚህ ጋ ነው ግን ብዙም አይታይም፣ ብለርድ ነው።
ultrasound image showing hypochonic hypochonic and hypochonic sounds ይላል ግን መጻፋቸው ላይ ብታዩ ጥሩ እሺ and also a motorized table moves the patient figure 1.5 እዚ ፊገሩ ላይ እንደምናየው ማለት ነው ይሄ ፊገር ማለት ነው ባጭሩ ከዛ and through circular opening in the CT scan imaging system ይሄ ፊገር የሚያሳየን ከላይ ያወራ ነው እሺ as the patient passes through the CT scan means computed tomography ማለት ነው imaging system the source of x-rays rotates around the inside of the circular opening while the detectors on the other sides of the patient recorded the x-rays existing the sections of the patient's body being irritated ይላል the CT scan images provide more detailed information than more x-ray ስለዚህ CT scanu ከx-ray በለጠ ምን ይሰጣል ግልጽ የሆነ መረጃ ስለ አንድ ስለ ታመመ ሰው ይሰጣናል ነው እሺ clinical uses of sound ያ ማለት stethoscope and ultrasound ይላል አሁን ደግሞ ድምጽን እንዴት ነው ለተለያየ clinical use ወይም ለህክምና ቴክኖሎጂ ምን ተጠቀመው ነው ultrasound እሺ the most familiar clinical use of sound is in the analysis of what body sound with a stethoscope figure 1.717 እንዳየነው ማለት እዚ figure ላይ አዎ ይሄ ነው figure ከዚ figure እንደምናየው stethoscope ማለት እቺ ነች እቺን ተጠቅመው ምን ያረጋሉ ultrasound ያነሳሉ እሺ this instrument consists of a small bell-shaped cavity attached to a hollow flexible tube ምን አለ ይሄ እንትን this instrument ይሄ stethoscope ምን አለ a small bell-shaped ማለት ይሄ ደወል የሚመስል ማለት እሺ ምን አለው cavity attached to a hollow flexible tube the bell is placed on the skin ያችን bell-shaped one ከምን ነው የሚያስቀምጧት ከሰውነታችን ላይ ያስቀምጧት ማለት ከዛስ the skin over the source of the body sound such as አሁን እቺንን ይሄ ማለት የተለየ ላይ ነው የሚያስቀምጡት ልባችን ላይ intestines ላይ and also lungs ላይ እንግዲህ ልባችን ላይ አንጀት ይሄ ቀጭን አንጀቶቻችን ላይ large intestines ከሆነ large intestine ላይ ሊሆን ይችላል ወይም ደግሞ small intestine ላይ ማለት lungs ሳምባዎቻችን ያ ማለት የቀይና የግራ ሳምባ ላይ ያለው ልብ ግን አንድ ልብ ብቻ ነው መቼም ያለናል ከዛ ኢንተስታይን ሁለት ነው ላርጅ ኢንተስታይን እና ስሞል ኢንተስታይን ሳምባ የግራና የቀኝ ሳምባ ስለዚህ ከው እንግዲህ ከነዚህ ላይ በማስቀመጥ ምን አልትራሳውንድ ማንሳት ይችላል ነው ዘ ሳውንድ ኢዝ ዘን ኮንዳክትድ ቱ ባይ ዘ ፓይፕ ቱ ዘ ኤርስ ኦፍ ዋት ዘ ኤግዛማይነር ሁ ኢቫሉዌትስ ዘ ፋንክሽኒንግ ኦፍ ዘ ኦርጋን ይላል አሁን እዚህ ጋር ተቀመጣ ይሄው መጀመሪያ እቺንን ነገር ያስቀምጣታል ካስቀመጣት በኋላ እቺ እንደዚህ ከተቀመጠች በኋላ ከዛ ይሄ ኤግዛማይነሩ ወይም ዶክተሩ ምን ያደርጋል ጆሮ ላይ ወስዶ እንትኖቹን ያስቀምጣል ማለት ነው ከዛ እሺ ዘ ሳውንድ ኢዝ ዘን ኮንዳክትድ ባይ ዘ ፓይፕ በፓይፑ አልፎ ወደ የት ይሄዳል ቱ ዘ ኤርስ ኦፍ ዋት ዘ ኤግዛማይነር ምንስ ዘ ዶክተር ማለት ሁ ኢቫሉዌትስ ዘ ፋንክሽኒንግ ኦፍ ዘ ኦርጋን ስለዚህ የኦርጋናችንን ፋንክሽን ለምሳሌ የልብ ሊሆን ይችላል የአንጀቶቻችንን የሳምባዎቻችንን ዶክተሩ ወይም ዶክተሯ ባጭሩ አንደርስታንድ ማድረግ ትችላለች ዘ ስቴቴስኮፕ ዋዝ ዲቨሎፕድ ኢን 1860 1816 ባይ ዋት ዘ ፍሬንች ፊዚሻን ሬኒ ላንሲ ይባላል ሬኒ ላንሲ ይሄ ሰውዬ ነው እንግዲህ ማንን ለመጀመሪያ ጊዜ ፈጠራት ስቴቴስኮፕ ዘ ስቴቴስኮፕ ካን ቢ ዩዝድ ቱ ሊስን ሳውንድስ ሜድ ባይ ዘ ሃርት አሁን የልባችን ላይ የተፈጠረን ድምጽ ለመለካት ለማዳመጥ ይጠቅመናል አንድ ከሳምባችን ላይ ሁለት ኢንተስታይንስ ላይ ቀደም ብለን አስዌላስ ብለድ ፍሎ ኢን አርተሪስ ኢን ቬንስ እንደገና ደግሞ በአርተሪዎቻችንና በቬኖች ውስጥ አርተሪስ ኢን ቬንስ በመንለው የልባችን የአካል ክፍል ውስጥ ደም ሲሄድ ወይም ፍሎ ሲያደርግ እሱን ሁሉ ለማዳመጥ ወይም ፋንክሽኑ ምን አይነት ምን ይመስላል ጤናማ ነው ወይስ አይደለም የሚለውን ቼክ ለማድረግ ይጠቅመናል ማለት ስቴቴስኮፕ A stethoscope can detect sound waves with frequency ranging from tens to thousands of hertz. እንደገና ደግሞ stethoscope ምንን ቼክ ያደርግልናል? በሳውንድ ዌቭን በምን ውስጥ ያለ ምን አይነት ሳውንድ ዌቭን የድምጽ ማዕበልን
ፍሪኩዌንሲ ለማጥናት ይጠቅማናል። እሱም ፍሪኩዌንሲ ከስንት እስከ ስንት? ከአስር እስከ አንድ ሺህ ምን ሀርዝ ሊደርስ ይችላል ይለናል። በጣም አሪፍ። እሺ፣ በጣም ጥልቅ ኮንሰፕት ነው። እሺ፣ ራዲሽን ቴራፒ ሚላል ይሄ ራሱ ይሰፋል። ስለዚህ በሌላ ቪዲዮ እንገናኝና ሙሉ እንትኑን እንጨርሳለን ማለት ነው። ስለዚህ አልትራሳውንድን በፓርት 5 ቪዲዮ ይዤላችሁ መጣና ቻፕተሩን አጠር አጠር አድርጌ ቀለል ቀለል አድርጌ በማውራት ቻፕተሩን ሙሉ እንጨርሳለን ማለት ነው። ስለዚህ በድጋሚ ለዚህ ቻናል አዲስ ከሆናችሁ ሳብስክራይብ እያደረጋችሁ ቢሆን የተሻለ ነው እላለሁ። እንደገና ደግሞ ላይክ በማድረግ ይሄ ማለት ለእናንተ ምንም ነው፣ ለእኔ ግን በጣም ይጠቅመኛል። እሱንን ተረዱኝ ማለት ልክ እንደናንተ ሌሎችም ልጆች ቪዲዮውን እንዲያዩት ዩቲዩብ በደንብ ቡስት እንዲያደርግ። ስለዚህ የእናንተ ላይክ ማድረግ እና ሸር ማድረግ በጣም ትልቅ ጥቅም አለው ማለት ነው። የአምስት ሰከንድ ስራ ነው ለእናንተና ሳብስክራይብ ማድረግም ላይክ ማድረግም ኮመንት ማድረግም አትርሱ እላለሁ። አመሰግናለሁ። መልካም ጊዜ። በፓርት 5 ቪዲዮ እስክንገናኝ ድረስ አልትራሳውንድ የሚለው ከሚለው ጀምረን እናያለን ማለት ነው። መልካም ጊዜ። ቻው።